በአንደኛ ተከሳሽ በባሻ ይሁን የወንዶሰን መዝገብ የተከሰሱ ሁሉም ተከሳሾች ቀርበዋል። ቀሪ ለዛሬ ችሎት ይቅረቡ የተባሉ ሁሉም ምስክሮች ቀርበዋል። መልካም። ይህ መዝገብ ለዛሬ የተቀጠረው የአቃቢ ምስክሮችን በመስማትና የተከሳሾችን የእምነት ክህደት ቃል በማዳመጥ ውሳኔ ለመስጠት ነው። የመጀመሪያው ምስክር ሙሉ ስም ጸደይ ወንደሰን። እዚህ ለምን እንደመጣው ያውቃሉ? በእነዚህ ባለጌዎች ላይ ለመመስከር ነው። ክቡር ፍርድ ቤት፣ ሰብአዊና ዲሞክራሲያዊ መብታችን እየተጣሰ ነው። ከአሁን በኋላ እንዲህ ያለ ንግግር ለቅጣት እንደሚዳርግ በማመን ለተጠየቁት ጥያቄ በአግባቡ መልስ እንዲሰጡ አሳስባለሁ። አመሰግናለሁ። ከተጠርጣሪዎቹ ጋር ዝምድና ወይ ጸብ አላችሁ? ዝምድና የለንም፣ ጠብ ግን ሞልቶ ይተረፋለን። ተፈጠረ ስለሚባለው ነገር የሚያውቁትን ይናገሩ። አልፈን ከተቀመጥንበት ስራ አለ ብለው ከእያንዳንዳችን 4000 ብር። ውሸት፣ በጣም ውሸት። ስነ ስርዓት። ለመስቀል እያል ጥያቄ እድል እሰጣለሁ፣ እንደፈለጋችሁ ጣልቃ ልገቡ አትችሉ። ይቀጥሉ። ከእያንዳንዳችን 4000 ብር ወስደው ስራ የለም ምን የለም ጠፉ። እናንተ ከወጣቶች 4000 ብር ሰብስባችኋል? ክቡር ፍርድ ቤት፣ ገንዘብ ለመመዝገቢያ መሰብሰባችን ግልጽ ነው። እኛ የሰበሰብነው ግን 1000 ብር ነው። 3000 ብር ትርፍ ማህበሩ ድርጅቱ ሳያውቅ በግሉ አሰብስባ የወሰደችው እህት ሀና ነች። ይሄ በእውነት ሶስታችንን አይመለከተን። እውነት ነው። 4000 ብር የተሰበሰበው ከ15 ሞዴሎች 15000 ማለት ነው። የተቀረውን ደግሞ 45000 ብር አሁን ምስክር ሆና ከቀረበችው ሴት ጋር እኩል ነው የተካፈልነው። በማይ ሞት የተባለው ነገር ውስጥ እጅሽ አለበት? በእውነት እምላለሁ፣ አንዳች ገንዘብ አላየሁም። እኔም ከወገኖቼ ጋር የእነሱ ሰለባ ነኝ። መልካም። ከዚህ ውጭ በግልሽ የደረሰብሽ ችግር አለ ወይ? ደግሞ በወከላቸው ወጣቶች ላይ የደረሰ ችግር አለ በተጠርጣሪዎች? እሱ ነዋ፣ ጾታዊ ጥቃት ሊያደርስብኝ ሲል አምልጫለሁ። የተባለው እውነት ነው? መቼም እድሜዋ ከ18 ዓመት በላይ ነው። በሀገር አማን እንዴት ላስገድዳት ይችላል? ሁሉም ነገር በፈቃዷ የተፈጸመ ነው። እረዳሻለሁ፣ ህንድ ልክሻለሁ ብሎ አታሎኝ። ለነገሩ አልደረሰብኝም። ወይኔ ቤት ጉድ! እሽ ወንድም አለም፣ ለዚያም ደርሳል። ስነ ስርዓት። ፍርድ ቤቱ ሳይፈቅድ መናገር በህግ ያስቀጣል። ከዚህ በኋላ ጣልቃ ለሚገባ የስነ ስርዓት እርምጃ ለመውሰድ እገደዳለሁ። ምስክር፣ አመሰግናለሁ። ከተጠርጣሪዎች መስቀለኛ ጥያቄ አላችሁ? እሺ፣ ዝምታችሁን ጥያቄ የለንም በሚለው መዝነዋለሁ። ሁለተኛ ምስክር ይቅረቡ። ተቃውሟል። የክብርት ዳኛ፣ ይህ የፍርድ ቤት ስርዓት አይደለም። እጅ በማውጣት ጥያቄ መጠየቅ ይቻላል፣ ሲፈቀድ ማለት ነው። ምንድነው ተቃውሞ? ይህ ሰው ከኔ ጋራ ከፍ ያለና በርከት ያለ ጠብ አለው። ስለዚህ ዛሬ ይችን አጋጣሚ ተጠቅሞ ሊጎዳኝ ስለሚችል በክብርት ፍርድ ቤቱ ትዕዛዝ ከምስክርነት እንዲሰረዝልኝ በአክብሮት እጠይቃለሁ። ምስክር፣ አሁን በተነሳው ሀሳብ ወይም ተቃውሞ ላይ ሀሳቦትን ይስጡ። ከባሻ ጋር ስሜን እንዳይጠራ፣ በህግ አምላክ ስሜን እንዳይጠራ። ይህ የመጨረሻ ማስጠንቀቂያ ነው። ስነ ስርዓት። የፍርድ ቤቱን ጊዜ በእንቶ ፈንቶ እንዲያባክኑት አልፈቅድም። ይቅርታ ክብርት ዳኛ፣ እንደው ጠበኛ ስለሆንም ስሜን ሲጠራው እንደው ተግር ጥፍ የሰረጡ ንዘረኝ። ስማ፣ ይቀጥሉ። እንዳልኩት ከህግ ተጠርጣሪዎቹ ጋር ዝምድናም ሆነ ጠብ የለንም። እርግጥ ነው ፕሮጀክት የሚሉትን ነገር ጀምረው ወንጀል ከሰሩ በኋላ ግን ጠብ አለኝ። ፍርድ ቤቱ ግራ ቀኙን አከራክሮ የጥፋተኝነት ውሳኔ ባልወሰነበት ማንንም ጥፋተኛ ማለት አይችሉም። አርማለሁ ክቡር ፍርድ ቤት። እሺ፣ ስማ ልበል እንዴ? ክብርት ዳኛ፣ የወረዳው አስተዳዳሪ እኮ ነኝ። እሱ ሌላ ነው። አሁን የጠየቅኩትን ይመልሱ። እንዴ ክብርት ዳኛ፣ አክብሬ እዚህ ድረስ መምጣቴ ያን ያክል ያዋርዳል እንዴ? አሁን በህግ ፊት ነው ያሉት። ለፍርድ ቤቱ አልታዘዝም ከሆነ ይንገሩና ቦታውን እንለዋወጥ። ክብርት ዳኛ፣ ተመልሼ ወደ ዳኝነት? እዚህ እኮ እርሶ የተቀመጡበት ወንበር ላይ እኮ የሾመቱ እኮ የወረዳው ምክር ቤት ነው። የዛ የወረዳ አስተዳዳሪ ሹመቶትን ያጸደቀውን ሰው ስም መጠየቅ አሁን ተገቢ ነው? ማንም በህግ ፊት እኩል ነው። እና ከነዚህ አጭበርባሪዎች ጋር እኔ እኩል ነኝ? ስነ ስርዓት። እዚህ የተቀመጥኩት ማንም አለቃ ነኝ ባይ እንደ ልቡ ሊያዘኝ እሱ የሚፈልገውን ህጉን ጥሼ ልወስንለት አይደለም። ይህ የፍትህ ቦታ ነው፣ የተበደለ የሚካስበት፣ የበደለ የሚቀጣበት፣ የህዝብ እኩልነት የሚረጋገጥበት። ገና ለገና አስፈጻሚ ሾሟል ተብሎ የፍርድ ቤት ነጻነት ሊገፋ አይችልም። ክብርት ዳኛ፣ ያን ያህል የሚያናድድ ነገር ነው እንደተናገርኩት? የዚህን ንግግር ውጤት በኋላ እናየዋለን። አሁን ለመጠይቅ ጥያቄ ብቻ መልስ ስጠኝ። እሺ፣ በቃ የመጀመሪያው ጥያቄ ስም ነው አይደለም? ደምለው ክንዴ ይባላል። ስራ? ወይ ጉድ! የወረዳው አስተዳዳሪ ነኝ። አጉልልህ ባንጋባ ጥሩ ነው። ይህ ፍርድ ቤት ነጻ ነው። ነጻ መሆኑን በውሳኔ ያዩታል።
እዚህ ለምን እንደመጣ ያውቃሉ? ያቃሜ ህግ ምስክር ሆኜ በለማ ላይ ለማመስከር በእነዚህ ላይ በህግ አመላክ የመንግስት የባህር መዝገብ የሚያቀው ስም ያለን ሰዎች ነን እኛ ነዚህ አንባል በእውነት ዲየ እሱም ሲበዛባቸው አጭበርባሪ ሁላ የፍርድ ቤቱን ትዕዛዝ ባለማክበር አቶ ባሻ አቶ ደምለው የሶስት ወር እስራት ተወስኖባቸዋል። አረ ባካችሁ ክብሩ ፍርድ ቤት የነኚህ ሰዎች ጦስ መቼም አይለቀኝም። ይኸው የሶስት ወር ፍርድ ተወስኖብን የተሐድሶ ስልጣና ልንወስድ ልንላክ ነው። የዞናችን ከፍተኛ አመራሮችን የምመራው እኔ ነኝ፣ ቡድኑን የምመራው እኔ ነኝ። ይሄንን ደግሞ የበላይ አለቆች ነግረውኛል። እኔ ታሰርኩ ማለት እኮ የህዝብና የመንግስት ስራ ውሃ በላው ማለት ነው። በህግ ቁጥጥር መዋልን ከሬጅስትራሉ ለዞኑ ይጻፋል። እዴ እኔ እኮ የወረዳው አስተዳዳሪ የምክር ቤት አባል እኮ ነኝ። ያለ መከሰስ መብቴ ባልተነሳበት ሁኔታ እንዴት ነው ይታሰረምባለው? የህግን ጫፍ በመያዝ እንደልብ መሆን አይቻለም። የምክር ቤቱ አባል ሲያጠፋ እጅ ከፍንጅ ከተገኘ ለምክር ቤቱ ሳይቀርብ በቁጥጥር ስር ይውላል። ይሄንን የህግ ክፍል ያውቁታል? እንዲህም አለ እንዴ? አለ እኮ ባሻ ሲል ነው የሰማሁት። ይኸውልህ ሀማ መርዶኪዮስን ስለ ማሰቀል ወደ 50 ክንድ የሚሆን መስቀያ ያዘጋጃል። ነገሩ ግን ተገላቢጦሽ ሆነ። ለሰው ባዘጋጀው መስቀያ ራሱ ሀማ ተሰቀለበት። ጉርጓር ለሷት ቆፍር ከቆፈርከው ማታርቀው ምክንያቱም የሚገባበት አይታወቅምና የሚባል አባባል አለ። ያለ ፍርድ ቤት ትዕዛዝ ሳይፈቀድ በመናገራችሁ ሁለታችሁም እያንዳንዳችሁ ሁለት ወር እንድትቀጡ ወስኛለሁ። እንዲህ ነው ፍትህ በእውነት። ይሄ ነው ፍትህ። ምን ማለት ነው? ማለት እኔም እሱ ወንድሜም በሕግ አምላክ ወንድምን ይርና የምትፈልግበት ፈልግ። በጣም ይቅርታ እሱ ሰውዬ እኔም እሱም በተናገርነው መሰረት ፍርድ ቤቱ ስነ ስርዓት ጥሳችኋል ተብሎ ሶስት ወር የስነ ስርዓት ውሳኔ ወሰነብን። ደግሞ ለነሱ ሁለት ወር መሆኑ መቼም ፌር ነው። ተባረክ ወንድሜ። ሄደና ወንድምህን ፈልግ። ይቅርታ ፍትህ እንዲህ ነው በእውነት። እነሱ የቤት ልጅ እኛ የእንጀራ ልጅ እንዴ? ተው እንጂ ሁላችንንም በአንድ አይን ነው እንጂ። ውሳኔ ሲተላለፍ የግራ ቀኙ ይታያል። እናንተ የትምህርት ዝግጅታችሁ እድሜያችሁ ከነሱ ላቅ ያለ ነው። ተመሳሳይ ጥፋት ብታጠፉም በእነዚህ ምክንያቶች ላቅ ያለውን ውሳኔ ተወስኖባችኋል። አይ ባሻ እዚህ ላይ ስውነት ነው። እንዴት ብለን ከነሱ እኩል እንሆናለን? የገባኝ እኮ ህግ እኮ አዋቂዎች ላይ ነው የሚጨክ ነው። እንደነዚህ ያሉ ጨዋዎችን ማመኑን ያውቀታል ብለህ ነው? አሁንም እንድትጠነቀቁ መክራለሁ። ምስክር ከተጠርጣሪዎቹ ጋር ያላችሁን ግንኙነትና የተፈጠረውን ነገር ያስረዱ። ክብርት ዳኛ፣ ከእለታት ባንዱ የተረገመ ቀን እነኚህ ሰዎች ቢሮ ድረስ ሰተት ብሎ መጡ። እንደ ማንኛውም ባለ ጉዳይ አስተናገድኳቸው። ጉዳያቸውን ስሰማ ደጋግ ሰዎችን እንሸልማለን የሚል ነው። አይ ይሄ ማይረባ ውሃ የሚደፋ ሀሳብ አይደለም፣ የተለመደ ነው ይቅር ብል። አይ ከህንድ ካምፓኒ ጋር ነው የምንሰራው አሉ። በላይ በታች በላይ በታች ብለው አሳመኑኝ። ከዛም ፕሮጀክታቸውን ተቀብዬ ለካቢኔ ያቀረብኩ። ከዛ በሁለት ዙር 800 ሺህ ብር የህዝብና የመንግስት ገንዘብ ይዘው ጠፉ። ጠፋ ሲሉ ፖሊስ በቁጥጥር ስር ያዋላቸው ከየት ነው? ከቢሮአችን። የጠየቁት እሳቸውን ነው። እኔ እኮ መጀመሪያ ሞዴሎቹ ቢሮ መጥተው ሲያመለክቱ ከፍ ዝቅ አድርገው መለስኳቸው። ለካ እነሱ ሰውነት ነበራቸው። ሰዎቹ የት ነው የተያዙት? እንደ መኖሪያም እንደ ቢሮም የሚጠቀሙበት ሆቴል ነው። እዚሁ ወረዳችን ውስጥ ነው የሚገኘው። ታዲያ ጠፋ ማለት ምን ማለት ነው? ጉዳያቸውን ህግ እንደያዘው ሲያውቁ ሊጠፉ ሲሉ በወረዳው የጸጥታ ኃይል በከፍተኛ ተጋድሎ በቁጥጥር ስር ያዋልናቸው። ተጋድሎ ማለት አልያዝም ብለው ነበር? ማ እነኚህ? ኧረ እኛ በቀላሉ ነው ያዝናቸው። የፕሮጀክቱን አዋጭነትና ያለውን ጠቀሜታ ሳታረጋግጡ እንዴት 800 ሺህ ብር ፈቀዳችሁ? ኧረ ክቡር ፍርድ ቤት፣ አፋቸው ቅቤ ነው ቅቤ። የጻፉት ደግሞ በጣም ከባድ ነው። አብሯቸው የሚሰራ አንድ የህንድ የካምፓኒው ኃላፊ ነው ብሎ ይዘው በመጡ አመናቸው። ምን እናድርግ? ያው እንደምታውቁት ሁሉም ትልልቅ ሰዎች ናቸው። ለሰጣችሁት ገንዘብ ህጋዊ ደረሰኝ ተቀብላችኋል? በሱ እኮ ነው ታዲያ የጠረጠርናቸው። እሺ እንሰራለን ያሉትን ስራ እንደሚሰሩ በውል ግዴታ ገብተዋል? የለም የለም፣ በየዋህ ቃል እንደው በቃል ነው የተስማማ ነው። ይሄ ደግሞ የካቢኔውን የዋህነት ተጠቅመው ነው። እሺ እመለሳለሁ። በእናንተ በኩል ስለተባለው ነገር ተቃውሞ ወይ ጥያቄ ያላችሁ? አመሰግናለሁ ክብርት ዳኛ። በእውነት እኛ ውል እንግባ ብለነው ነበር። የለም አያስፈልግም ያለን እሱ ራሱ ነው።
ሌላው ያው የህንዱ ፓርትነራችን ወደ ሙንባይ ወደ ሀገሩ ለሥራ ጉዳይ ቸኩሎ ተጠርቶ ሄዶ ነው። በእኛ በኩል እኮ ሆቴሉ ማለት ኢቨንቱ የሚደረግበት ሆቴል ተዘጋጅቷል። ከከፍተኛ የመንግስት የሥራ ኃላፊዎች ጋርም ተነጋግረን ጉዳዩ መልክ ቋስ ይዘን ጨርሰናል። ይሄ ነው የመንግስት አካላት ሲሉ እና ማን ናቸው? እንትን ነው የተውሃ ክፍል ከቴሌ ከመብራት ኃይል ከሽልማቱ ጋር እነዚህ የጠቆሳቸው መስሪያ ቤቶች ምን ያገናኛቸዋል? ይሄማ መቼም ቴክኒካል ነው ክብርት ዳኛ። እንደው የዚህን ጉዳይ መልስ በወረቀትም ስላደረጀ ነው በወረቀትና በጽሑፍ መልስ እንድንሰጥ ይፈቀድልን። መልካም ሌላ ጥያቄ ካለ እንጠይቆታለን። ይቀጥሉ። እኚህ ሰውዬ የሚጠይቀው ጥያቄ አለ። ከሰጡን 800 ሺህ ብር ላይ የርሶ ድርሻ ስንት ነበር? በጋምላክ ክብሩ ፍርድ ቤት በጋምላክ ይቺ ሴት እኔ የህዝብን ቅን አገልጋይ የሆንኩ ሰው በከፍተኛ ሁኔታ እየተዳፈረች ነው። ጥያቄን ያቀረብኩት ክብርት ዳኛ ለጥያቄው መልስ ስጡ። እንዴት ብዬ በህዝብና በመንግስት ገንዘብ ላይ ደራደራለሁ? ክብሩ ፍርድ ቤት ይሄ ፈጽሞ ውሸት ነው። ውሸት። መልካም 500 ካሬ ሜትር መሬት ካቢኔው ወስኖ እንድንሸጥና እንድንካፈል አስማምተውኛል ወይስ አላስማሙኝ? እንዴት ያለ አይን ያወጣ ቅጥፈት ነው ክብሩ ፍርድ ቤት! ይሄንን ወሬ ከየት እንዳመጣችሁ ትጠይቅልኝ። አሁን ላሉ ጉዳይ ማስረጃ አለዎት? ከየት ታመጣለሽ ብለው ነው? እንደው ምን አለበት የተከበረውን የክብሩ ፍርድ ቤትን ጊዜ በዋዛ ፈዛዛ ባትጨርሰው። በቂ ማስረጃ አለ። እያንዳንዱ ንግግራችን በሞባይል ተቀርቷል። ዛሬ ቴክኖሎጂ እንዲጣራ በነካበት ጊዜ ድምፅን አስመስሎ መስራት እኮ ቁርስ እንደ መዝለል ያክል ቀላል ነው። እና ታዲያ ይሄንን በቅጥፈት የተቀነባበረ ወንጀል ፍርድ ቤቱ እንዴት ነው አምኖ ይቀበለኛል ብለሽ የምትይው? የድምፅ ቅጅት ተወስዶ ፍተሻ ይደረግልን። ወይኔ ሰውዬው ልጅ በሰላም ነው? አይ ክቡር ፍርድ ቤት ያለ ስሜ ስም ሲሰጠኝ ገርሞኝ ነው። ጥሩ፣ እርስዎ አረፍ ይበሉ። በባሻ ይሁን ወንደሰን ከሁለት እስከ አራተኛ ደረጃ ያላችሁ ተጠርጣሪዎች አሁን የእምነት ክህደት ቃላችሁን የምትሰጡበት ሰዓት ነው። ከዛ በፊት ግን ችሎቱ የአስር ደቂቃ እረፍት ይወስዳል። እኔ የምለው እርስ በርሳችን በቃ ትንሽ እንኳን እንተዋወቅም ነበር አይደለም? ያሳዝናል። ይቅርታ አድርጉልኝና እኔ ሰማይና ምድሩ እየዞረብኝ ነው። ምን ከነማን ጋር እየሰራው እንደሆነ ሁሉ አላውቅም። ገና ነው እንዴ? ከዚህ በኋላ ሌላም ቅጣት አለ? እሱ ፍርድ ቤቱን በመዳፈር የተወሰነ የሥነ ሥርዓት ቅጣት ነው። ይሄ ደግሞ እኔ ይቀመጡ፣ መውጣት አይቻልም። ስልክ ለመደወል እኮ ነው። እዚህ ሆነው ይደውሉ። እንዴ ለምን? እርስዎ የሶስት ወር ሥነ ሥርዓት ቅጣት እስረኛ ኖት፣ መውጣት አይችሉም። በምናስተዳድረው ወረዳ እኛው ፈትነን በቀጠርናቸው ሰዎች እንጠቃ። ያሳደጉት ጥጃ እኔኑ ሊወጋ አለ። ስማ፣ ጥጃው ሳይሆን አንተን ሊወጋ የነበረው የራስህ ብልግና ነው። ስማ፣ ደረስኩብህ። ብታርፍ ይሻላል። እሺ፣ አስቀፈድድሃለሁ። እስረኛ መሆን የነረሳው እንደ አንተ ስነ ስርዓት ይኖራችሁ እንጂ። ሄሎ፣ እንደምን ዋልክ አለቃ? አለሁ አለሁ፣ ሰላም ነው። ምን እባክህ እዚህ የወረዳው ፍርድ ቤት እንደው የጸጥታ ኃይል ትልክልኝ። አይ ብዙ አይደለም፣ ከባድ አይደለም። አራት አጭበርባሪዎች አሉ እዚህ። እባክህ ምን የወረዳዋ ዳኛ እኔን የወረዳውን አስተዳዳሪ አስራለሁ አላለችኝ መሰለህ? ልሙትልህ። እኛው ሾምናት እኛ ሾምናት ዳኛ እኔን ልታስር? አዎ፣ በጣም የሚገርመው እኮ ደግሞ ለህግ ወገንተኛ ሆኜ ወንጀለኞችን ይዤ ባቀረብኩ። ይኸው እኮ ነው ታዲያ እንዴ! ጉዳችንን አዎ የበላይ አካል ይስማው ብዬ እኮ ነው። ጉዳችንን ይስማው የበላይ አካል። አያገባንም፣ እዛው ጨርስ እንዴ! አለቃ! ኧረ አለቃ! እሰይ! በእውነት እሰይ ይላል ተስፋ ታበጀ። እዚያው ታወጣዋሉ። እንዲህ ለፍተን ያገለገልናቸው ሰዎች እኛም በችግራችን ጊዜ እንደዚህ እንዳሮጌ ቁና አውጥተውጣሉ። ስማ፣ እንዳንተ አይነቱን ስልጣን ተስፋ ተበጀ የዛፍ ላይ እንቅልፍ ይለዋል። ምን ነው ታዲያ ለአንተ ብቻ ነበር የዛሬው አይነት ውሳኔ? ለእንዳንተ አይነቱ እንዲያው ከፍ ላሉትም ቢሆን ጥሩ ነበረ። ስልጣን የላችሁም እንጂ እናንተም ወንጀለኞች ናችሁ። እኛ ፊት አይተን ፊት የሰጣችሁን ደግሞ እናንተ ናችሁ።
ችሎቱ ከአረፍት ተመልሷል። አሁን ጥያቄዎችን ለተጠርጣሪዎች የምናቀርብበት ሰዓት ነው። ከርሶ ልጀምር። ከህንድ ኩባንያ ጋር ነው የምሰራው ብላችኋል። ካምፓኒው ምን ይሰኛል? ዣካ ካርታንዳ ኩራንቶ ዩዝ ኢቨንት ካምፓኒ። የት ሀገር ነው ዋና መስሪያ ቤቱ? እንትን ነው ህንድ ነው። የት ከተማ? ሙምባይ ከተማ። ሳማንታ ክፍለ ከተማ። ፎሮንዴ ቀበሌ ማዘር ትሬዛ ልዩ መጠሪያ ቦታው። እንዲያው ለምልክት በጣም ሰፊ የሩዝ ማሳ አለ። እሺ፣ ስራውን አብራችሁ ለምስራ በምን ተስማማችሁ? ግንኙነታችሁስ? በእውነት እንዲህ አለ ትልቅ ካምፓኒ ስናፈላልግ ድሜ ለቴክኖሎጂ መቼም አገኘን። እስቲ ይሄን ጉዳይ የቴክኖሎጂና የዘመን አመጣሽ ትውልድ ክትትል ኃላፊ ታብራራ። እሺ ቀጥ። እኔና? አዎ። ምን ልቀጥል? የፍርድ ቤት ልምድ ስለሌላት ደንግጣ ነው። ግድ የለ እኔው ልቀጥል። ተፈቅዷል ይቀጥሉ። በኋላ ስራው ለመስራት 74 ካምፓኒ አመለከተ ወደኛ። በኋላ ቻክ ያረግን የጣል ስንሄድ ይሄ የህንዱ ካምፓኒ እንዲያው ምን አለ ስራውን በስፖንሰር ራሴ ደግፍ የሰራዋለሁ ሲል መረጠ። ለዚያ የአርት ካምፓኒ ሆኖ ኢቨንት የሚያዘጋጅ ሆኖ እንዴት በነጻ ተስማሙ? በማዘር ትሬዛ ስም የተቋቋመ የበጎ አድራጎት ተቋም ስለሆነ ነው። እሺ፣ በተከሰሳችሁበት የክስ መዝገብ ጥፋተኛ ናችሁ አይደላችሁ? አይደለም። መቼም ለሀገርና ለወገን ለመስራት መነሳታችን በደል ከሆነ እንግዲህ ምን ይደረጋል? ይሁን። በስተቀር ግን እኛ ምንም የሰራነው በደል የለም። መልካም። ላለፉት 2 ሳምንታት ሲካሄድ የነበረው ችሎት የሰውና የሰነድ ማስረጃ ሰምቶ ግራ ቀኙን አከራክሮ ጨርሷል። ውሳኔው እንደሚከተለው ይሰጣል። በአቶ ባሻ ይሁን ክስ መዝገብ የተጠቀሱ ተከሳሾች በቁጥር 4 የሆኑት የወረዳችንን ነዋሪዎች ካለ ህጋዊ ንግድ ፍቃድ የመንግስትንና የህዝብ ሀብት ያላግባብ በፕሮጀክት ስም ሰብስበው በመጨረሻ ጉዳዩ ሲታወቅ ለመሸሽ ሲሞክሩ በቁጥጥር ስር ውለዋል። ህንድ ያሉት ሰው ያልነበረ በባሻ ይሁን የተተወነ እንደነበረ ደርሰንበታል። በዚህ መሰረት አሁን ባለው የኢኮኖሚ ሁኔታ እነዚህን ሰዎች ሰብስቦ መቀለብ አግባብ ባለመሆኑ እሰይ በነጻ ልንሰናበት ነው። አልጣኝም ስርዓት። እነዚህን ሰዎች ወይን ቤት ልኮ ማረሚያ ቤቱን ለተጨማሪ ወጪ መዳረግ አስፈላጊ ሆኖ ፍርድ ቤቱ አላገኘውም። የወንጀል ሂደቱን ስንመረምር ሰዎቹ እንዲህ ያለ ተግባር ውስጥ የተገኙት ከገንዘብ መውደድና ከከፍተኛ የትምህርት እጥረት ወይንም ጉርለት መሆኑን ተረጋግጧል። ገንዘብ መውደድና ከፍተኛ የትምህርት እጥረት ደግሞ በእስር ቤት ምግብ ሊስተካከል ሊታረም አይችልም። ይልቅስ ከእንቅስቃሴ ገደብ ውጪ ሆነው ያለ ሐሳብ የህዝብና የመንግስትን ገንዘብ በቀለም መልክ መብላታቸው በሀገር ኢኮኖሚ ላይ የሚያመጣው ችግር እንደተጠበቀ ሆኖ ከእውቀት ነጻ የሆነ አይምሯቸው የበለጠ ክፋት እንዲያስብ እድል መስጠት መሆኑን ተረድተናል። ከነዚህ ተከሳሾች የክስ መዝገብ ለመረዳት እንደቻልነው አብዛኛው ችግር በሀገራችን እየተፈጠረ ያለው በግዴለሾችና ተማርም ቢሉም መማራቸው ምንም ባልፈየደው እንደ ወረዳችን አስተዳዳሪ ያሉ ሰዎች መሆኑን እሙን ነው። በመሆኑም ፍርድ ቤቱ ግራ ቀኙን አይቶ ከዚህ ውሳኔ ሀገር ምን ልትጠቀም ትችላለች በማለት የሚከተለውን ውሳኔ አስተላልፏል። ውሳኔ አንደኛ፣ የወረዳው አስተዳዳሪ የፍርድ ቤቱን የስራ ጊዜ በማባከንና ጣልቃ ገብቶ በመናገር የሶስት ወር የእስር ቅጣቱ ተፈጻሚ እንዲሆን ከተከሳሾች ጋር የተፈጠረ የጥቅም ትስስር ካለ በፖሊስ ተጣርቶ ለፍርድ ቤቱ እንዲቀርብ ወስነናል። ሁለተኛ፣ በባሻይ የወንዶ ሰንክስ መዝገብ ላይ የቀረቡ 4 ተከሳሾች በስነ ስርዓት ጥሰት የተወሰነባቸውን የእስር ጊዜ ውሳኔ በገደብ የተነሳላቸው ሲሆን 4 ተከሳሾች በአዲሱ ዓመት የፍርድ ቤት ውሳኔ የሚፈጸም የሚል ጽሑፍ ያለውን ቲሸርት ለብሰው በወረዳችን በሚገኘው የመጀመሪያ ደረጃ ትምህርት ቤት ከአንደኛ ክፍል ጀምረው እንዲማሩ ወስነናል። ክብርት ዳኛ፣ እንደው በፈጣሪ ይዤዋለሁ 15 ዓመት ካልሆነም 25 ዓመት አድርጉት እንታሰር። ኧረ እድሜ ልክ አድርጉት እንታሰር። እስር አይሆንም ካላችሁ ደግሞ ግድ የለም በርከን ስራ፣ በውሃ ማቆር፣ በአትክልት ኩትኮታና በዛፍ ተከላ እንድንሳተፍ ወይም በእርከን ስራ እንድንሳተፍ ይፈረድብን። ውሳኔው ፖሊስና የወረዳው ትምህርት ጽሕፈት ቤት ተከታትሎ ያስፈጽም። መዝገብ ተዘግቷል። ወደ መዝገብ ቤት ይመለስ። ይግባኝ አልተፈቀደም።